ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን በዛሬ ፕሮግራሜ ለሆድ ቦርጭ እንድትጋለጡ የሚያደርጉ ወደ ስድስት የሚደርሱ ነገሮችን እነግራቸዋለሁ በተለይ በተለይ ደግሞ በርካታ ሰዎች ስፖርታዊ እንቅስቃሴዎችን እንሰራለን የተለያዩ ነገሮችን እናደርጋለን ነገር ግን ቦርጬ አልቀንሳለኝ አልጠፋለኝ የምትሉ አላችሁ ለእናንተ በተለይ ደግሞ እጅግ በጣም የሚረዳችሁ ሀሳብ ነው ቦርጭ የሚፈጠርባቸው የተለያዩ መንገዶች አሉ ከአመጋገብ ጋር ብቻ ሳይሆን ከተለያዩ ነገሮች ጋር ይያያዛል አንድ ሰው ሳያስበው ለቦርጭ ቀስ እያለ እየተጋለጠ እንዲሄድና ከሆነ ጊዜ በኋላ ሆድ አካባቢ ከፍተኛ የፋት የስብ ክምችት እንዲኖር ለቦርጭ እንዲጋለጥ የሚያደርጉ ነገሮች አሉ እንግዲህ ቦርጭ የምንለው ሁለት አይነት የስብ አይነቶች አሉ ብራውን ፋት የምንለው ጤናማ ለሰውነት ጠቃሚ አስፈላጊ የሆነ የፋት አይነት አለ ብራውን ፋት የምንለው ነገር ግን ዋይት ፋት የምንላቸው ደግሞ ሰውነታችን ላይ ጉዳት የሚያመጡ ጤናማ ያልሆኑ ለቦርጭ ለተለያዩ የጤና ችግሮች የሚጋብዙ የቦርጭ አይነቶች አሉ ስለዚህ እነዚህ ዋይት ፋት በምን ምክንያት እንደሚመጣና እንዴት አርጋችሁ ቦርጭን ማጥፋት እንደምትችሉ ዛሬ የምና ይሆናል ማለት ነው አብራችሁን ቆዩ ለቻናል አዲስ የሆናችሁ ዶክተር ዮናስ ነኝ ቻናሌን ሰብስክራይብ በማድረግ የደወል ምልክቷንም አንዴ በመጫን ቤተሰብ እንድትሆኑ ጋብዛለው ይሄ መረጃ በርካቶች ጋር እንዲደርስ እንዲማሩበት እንዲጠቀሙበት ላይክ ሼር እያደረጋችሁ እንድታጋሯቸው በክብር እየጠየቁ እያሳየኩ በቀጥታ ወደ ሀሳባችን እንግባ በመጀመሪያ ለቦርጭ የሚያጋልጣችሁ ዋነኛው ነገር በቀን ውስጥ የምትጠቀሙት የስኳር መጠን ነው እንግዲህ የስኳር መጠን ስንል ጣፋጭ ምግቦችን መመገብ ስኳር በሻይ በቡና በተለያዩ ነገሮች መጠቀም ለስላሳ መጠጦች መጠጣት ሁሉንም አጠቃሎ አንድ ሰው በቀን ውስጥ ምን ያህል የስኳር መጠን ይጠቀማል የሚለው እጅግ በጣም ወሳኝነት አለው እዚህ ጋር ልታውቁ የሚገባው አንድ ሴት በቀን ውስጥ ከ25 ግራም በላይ ስኳር መጠቀም የለባትም ይሄ 25 ግራም ሲባል ከሁሉም ነገር የምታገኘው ማለት ነው ዳቦ ተመግባ የተለያዩ የካርቦሃይድሬት ምግቦችን ተመግባ ለስላሶችን ሊሆን ይችላል የትኛውንም ነገር ተመግባ በቀን ውስጥ ቢያንስ እስከ አምስት ግራም ብቻ ነው አንድ ሴት ስኳር ልታገኝ የሚገባው ወንዶች ደግሞ እስከ ስድስት ግራም ስኳር በቀን ውስጥ መጠቀም አለባቸው ናቸው ነገር ግን ከዚህ በላይ የምትጠቀሙ ከሆነ አንድ ሴት በቀን ውስጥ ከ25 ግራም በላይ ስኳር የምትጠቀም ከሆነ በሂደት ዋይት ሰውነቷ ላይ እየተከማቸ ይሄድ በቀላሉ ለቦርጭ ትጋለጣለች እንግዲህ በአንድ ኮካ ኮላ ውስጥ እስከ አምስት ግራም ስኳር አለ ለምሳሌ አንድ ሴት በተደጋጋሚ ኮካ ኮላን አዘውትራ የምጠጣ ከሆነ የለስላሳ መጠጦችን አዘውትራ የምጠጣ ከሆነ በአንድ ኮካ ኮላ በታሸገችው በጠርሙሷ ኮካ ኮላ ውስጥ እስከ አምስት ግራም የስኳር ይዘት አለ ይሄን አንድ ሴት ደጋግማ ስጠጣ በቀላሉ ሰውነቷ ከሚገባው ከሚፈልገው በላይ የስኳር መጠን እየተጠቀመች ስለሆነ ለዋይት ፋት ወይንም አስፈላጊ ላልሆነ የስብ መጠን ክምችት ትዳረጋለች ይህ በቀላሉ ለቦርጭ እንድትጋለጡ ያደርጋል ለምሳሌ ስፖርት ብትሰሩ አሁን ስፖርት እንቅስቃሴ እየሰራችሁ ነገር ግን መልሳችሁ የኮካኮላ የለስላሳ መጠጦችን አዘውትራችሁ የምትጠጡ ከሆነ ያው ነው እዛ ጋር በኤክሰርሳይዝ ፋቱን ታቃጥላላችሁ መታችሁ ደግሞ እዚህ ጋር መልሳችሁ ስኳር አብዝታችሁ እየተመገባችሁ ያንኑ ፋት ደግሞ መልሳችሁ ሰውነታችሁ ላይ ታስገባላችሁ ስለዚህ ዋናው ነገር ይሄ የስኳር አጠቃቀማችሁን እጅግ በጣም መቆጣጠር ይኖርባቸዋል ሁለተኛው ለቦርጭ የሚያጋልጣችሁ ደግሞ ማርኬት የሚገሱ ጁሶች ናቸው እነዚህ ታሽገው የሚሸጡ የጁስ አይነቶች ይሄ በካርቶን በሃይላንድ በተለያዩ ነገሮች እየታሸጉ የሚሸጡ የጁስ አይነቶች እጅግ በጣም ለቦርጭ እንደሚያጋልጥ ማወቅ አለባቸው እንግዲህ እነዚህ ይሄ በካርቶን በሃይላንድ በተለያዩ ነገሮች ታሽገው የሚሸጡ የጁስ አይነቶች አንድ ፐርሰንት ነው ኦሪጂናል የጁስ በውስጡ አለው ለምሳሌ የማንጎ ጁስ ቢሆን በውስጡ አንድ ፐርሰንት ነው ኦርጋኒክ ትክክለኛ ማንጎ ያለው ዘጠና ዘጠኝ ፐርሰንቱ ውሃና ስኳር ነው ይሄ ልታውቁ ይገባል እንግዲህ እንደዚህ አይነት ጁስን አዘውትራችሁ የምጠጡ በተለይ እንቅስቃሴ እያደረጋችሁ አሁን ስፖርት ሰርታችሁ ይሄንን የፋብሪካ ጁስ የምጠጡ ከሆነ መልሳችሁ ያው ነው የምትሆኑት ዘጠና ዘጠኝ ፐርሰንት ውሃና ስኳር ነው ወደ ሰውነታችሁ እያስገባችሁ ያላችሁት ስለዚህ እኔ ዚህ ጋር ምነግራችሁ ቤታችሁ ስር አዘጋጅታችሁ መጠጣት ጁሶች ሲያስፈልጋችሁ ትክክለኛ ፍሩቱን ገዝታችሁ ቤታችሁ ስር ፈጭታችሁ መጠጣት ትችላላችሁ ነገር ግን ይሄ ከፋብሪካ ተቀነባብሮ የሚወጡ ጁሶች እነሱ እጅግ በጣም የስኳር መጠናቸው ከፍተኛ ስለሆነ ሰውነታችሁ ላይ አላስፈላጊ የስብ ክምችት እንዲኖርና ለቦርጭ እንድትጋለጡ ያደርጋል ሌላው ደግሞ አብዛኛውን ሰው ባይሆንም አንዳንድ ሰዎች ፋት ለማቅለጥ ብላችሁ ሰፕሊመንቶች የምትጠቀሙ አላችሁ እንግዲህ ይሄ ቦርጭ ለማጥፋት ክብደት ለመቀነስ ተብለው የሚዘጋጁ የሚዋጡ ሰፕሊመንት መድኃኒቶች አሉ እነዛ ቦርጬን ለማቃጠል ውፍረቴን ለመቀነስ ብላችሁ እነዚህን ሰፕሊመንቶች የምትጠቀሙ ሰዎች ደግሞ ጥንቃቄ ልታደርጉ ይገባል የተለያዩ የጎንዮች ጉዳት ያላቸው ብዙ ጊዜ የልብ ምት ያዛባል እንዲሁም ደግሞ የማስታወስ ችግር ያመጣል ሰውነታችሁ ላይ ከፍተኛ የድካም ስሜት ያመጣል እንዲሁም ደግሞ ለከፍተኛ የድምግፊት ችግር ሊዳርጋችሁ ይችላል አንዳንድ ሰዎች ስለገጠማች ነው እንቅስቃሴ አትሰሩም አመጋገባችሁን አታስተካክሉም ነገር ግን ቦርጬን ያጠፋልኛል እያላችሁ የተለያዩ ሰፕሊመንቶች መድኃኒቶችን የምትውጡ አላችሁ ስለዚህ ይሄ ለሌላ ደግሞ የጤና ችግር ስለሚዳርግ ይህንን ተግባር ብታቆሙ መልካም ነው ማለት ነው አራተኛ ምንግራችሁ ደግሞ በቂ እንቅልፍ አለማግኘት በራሱ ለከፍተኛ ውፍረት መጨመር ለቦርጭ እንደሚዳርጋችሁ ማወቅ መቻል አለባችሁ እንግዲህ በቂ እንቅልፍ አለመታኛት ዋነኛ ችግሩ ምንድን ነው የሆርሞን መዛባት ያመጣል በተለይ በተለይ ደግሞ ሰውነታችን ላይ ግሬሊን የምንለው ሆርሞን እንዲመነጭ ያደርጋል ይሄ ግሬሊን ሆርሞን ምንለው ነው ሰውነታችን የራብ ስሜት እንዲሰማው የሚያደርገን ሆርሞን ነው አሁን እንቅልፍ ጤናማ እንቅልፍ ማንተኛ ከሆነ የሆርሞን መዛባት ሲፈጠር አንደኛው ይሄ ግሬሊን ሆርሞን ይመነጫል ይሄ ሆርሞን ደግሞ ቶሎ ቶሎ እንዲርበን ያደርጋል ሰውነታችን አሁንም አሁንም ምግብ እንዲያስፈልገው ያደርጋል ያሀኔ ምግብ ከሚገባችሁ በላይ እንድትመገቡ ያደርጋቸዋል እሱ በራሱ ውፍረትና ቦርጭ እንድትጨምሩ ያደርጋል ስለዚህ የተስተካከለ እንቅልፍ በተቻላቸው አቅም አንድ ሰው ከሰባት እስከ ስምንት ሰዓት ጤናማ እንቅልፍ እንዲተኛ ይመከራል ከዚህ ውጪ የእንቅልፍ ጊዜያቸውን የምታዛቡ ከሆነ እሱ ራሱ ለክብደት ለውፍረት እንደሚዳረግ ማወቅ አለባችሁ ሌላው ስትረስ ነው እንግዲህ የታወቀው ጭንቀት በጣም ለቦርጭ እንደሚዳረግ ማወቅ አለባችሁ እንግዲህ ሰውነታችሁ ላይ የጭንቀት የስትረስ ሆርሞን በከፍተኛ ሁኔታ እንዲመረት ስለሚያደርግ ነው አንድ ሰው በተለያዩ ጉዳዮች የሚያስብ የሚጨነቅ ከመጠን በላይ ጭንቀት ውስጥ የሚገባ ከሆነ ስትረስ ሰውነቱ ላይ ይመነጫል ይሄ ደግሞ ሰውነታችን የስኳር ይዘት ያላቸው ምግቦችን እንድንበላ ያስገድደናል ለምንድን ነው ይሄ የሚሆነው ኢነርጂ ስለሚያንስን ነው አንድ ሰው ሰውነቱ ላይ በከፍተኛ ሁኔታ የስትረስ ሆርሞን በሚጨምርበት ጊዜ ሰውነቱ የመደካከም አቅም ኢነርጂ የማጣት ጉዳይ ውስጥ ይገባል ልክ ሰውነታችን ኢነርጂ እያነሰው ሲሄድ ደግሞ ጣፋጭ ምግቦችን የመመገብ ፍላጎታችን ይጨምራል ሰውነታችን ጣፋጭ ምግቦችን አምጡ የሚል ፍላጎት ትእዛዝ ያዘናል በዛ ጊዜ አላስፈላጊ ጣፋጭ ምግቦችን እንመገባለን እሱ በራሱ ተያይዞ ለውፍረት እንድንዳረግ ያደርጋል ይህንንም ልታውቁ ይገባል በመጨረሻው ደግሞ መነግራችሁ እረፍት የሌለው እንቅስቃሴ ማድረግ ይሄ ደግሞ በተገላቢጦች ነው እንግዲህ ብዙ ጊዜ ቦርጭን ለማጥፋት ስፖርት ስሩ የአካል ብቃት እንቅስቃሴ ስሩ ይባላል እዚህ ጋር ደግሞ እንዴት ነው ለውፍረትና ለቦርጭ የሚደረጋችሁ ምንም አይነት እረፍት የሌለው እንቅስቃሴ ማድረግ ለምሳሌ ስፖርትን በደንብ ሰርታችሁ ዛ በኋላ እረፍት ማታደርጉ ከሆነ ሰውነታቸው ላይ ከርቲሶል ሆርሞን እንዲመነጭ ያደርጋል ይሄ ከርትሶል ሆርሞን የምንለው ደግሞ ሰውነታችን እንዳይረጋጋ ለውጥ እንዳያመጣ የሚያደርግ የሆርሞን አይነት ነው ስለዚህ እዚህ ጋር ምንድን ነው ስፖርት በበቂ ሁኔታ ከሰራችሁ በኋላ እረፍት ማድረግ አለባችሁ ሰውነታችሁ እንዲታደስ የደከሙ የዛሉ ሴሎቻችሁ እረፍት እንዲያገኙ ማድረግ አለባችሁ አለበለዚያ በዛው ስፖርት ሰርታችሁ በዛው ስራ እንቅስቃሴ ውስጥ የምትገቡ ከሆነ ከርትሶል ሆርሞን በከፍተኛ ሁኔታ እንዲመነጭና ሰውነታችሁ ስም ማቃጠል እንዳይችል ያደርጋል ስለዚህ እነዚህ አሁን ከላይ የዘረዘርናቸው ነገሮች በቀላሉ ለቦርጭ እንድትጋለጡ የሚያደርጉ ነገሮች ስለሆኑ እነዚህን ጥንቃቄ በማድረግ ቦርጫችሁን ማጥፋትና የተስተካከለ የሰውነት አቋም እንዲኖራችሁ ማድረግ ትችላላችሁ ማለት ነው ዶክተር ዮናስ ነበርኩ ይህን ሀሳብ ላይክ ና ሼር በማድረግ ለሌሎችም አጋሯቸው ለቤት የአዲስ የሆናችሁን ቻናሌን ሰብስክራይብ በማድረግ ቤተሰብ ሁኑ የዛሬን በዚሁ አበቃው በቀጣይ ቀን በአዲስ ሀሳብ ዳግም እንገናኛለን እስከዛው በያላችሁበት መልካም ጊዜ